ትግራይ ሚዲያ ሃውስ ከፍተኛ ኪሳራ ውስጥ ገብቷል። ሚዲያው በሙስና መበላቱን ጋዜጠኞቹ አጋለጡ። የትግራይ ሚዲያ ሃውስ ወይም ባጭሩ ቲኤምኤች የሚሰኘው ሚዲያ በሰሜኑ ጦርነት ሰሞን ለክልሉ ሕዝብ ድምፅ ለመሆን በእነ አሉላ ሰለሞን መስራችነት የተቋቋመ ነበር። ሚዲያው የተቋቋመው በተለይ በተጋሩ ዲያስፖራ መዋጮ ሲሆን እስካሁንም በዜጎች በሚደረግ እገዛ መቀጠሉ ነው የሚታወቀው። ከዚህ ቀደም መስራቹ አቶ አሉላ ለሚዲያው የሚለገሰው ገንዘብ ለግል ጥቅሙ ያውላል በሚል ሲነገርበት የነበረ ሲሆን አሁን እውነቱ በስተመጨረሻ በሚዲያው ሰራተኞች በኩል ይፋ ሆኗል። ሶስት ዓመታት የዘለቀው ሚዲያ ለጋዜጠኞቹ የሚከፍለው ደሞዝ እንደሌለው ነው የተነገረው። ጋዜጠኞቹ ባጋለጡት መረጃ ቲኤምኤች ለአብዛኞቹ ሰራተኞቹ ደሞዝ እንደማይከፍል ገልጾ በነፃ እንዲያገለግሉ የጠየቀ ሲሆን እምቢ ያሉት ስራውን ለቀው መውጣት እንደሚችሉ መናገሩን ገልጸዋል። የትግራይ ሚዲያ ሃውስ ፕሮግራም በሆነው ዛራ ሚዲያ አምሃሪክ ጋዜጠኞች ያለቆቻቸውን ጉዳይ ያጋለጡ ሲሆን የሚዲያው ደጋፊዎች፣ ተመልካቾች የተፈጠረው ሙስና እጅጉን አስደንግጧቸዋል። በተለይ የሚዲያ ዋና ኃላፊ የሆነው አቶ አሉላ ከህዝብ የሚሰበሰበውን ገንዘብ እንዴት ለግል ጥቅሙ ሲያወጣ እንደነበር አጋልጠዋል። አሁን ሚዲያው ለሰራተኞቹ ደሞዝ መክፈል የማይችልበት አዘቅት ውስጥ ገብቷል። ጋዜጠኞቹ ለወራት ደሞዝ ሳይከፈላቸው በነጻ ሲያገለግሉ ሰንብተዋል። ከዚህ በኋላ ችግሩ ካልተቀረፈ ፕሮግራሙ እንደማይቀጥልም ይፋ አድርገዋል። በትግራይ ሚዲያ ሃውስ አነጋጋሪ የነበረው ስታሊንም ቀደም ሲል ጉዳዩን አንስቶ ለቆ እንደወጣ ይታወሳል። አሁን ላይ ስለ ድርጅቱ አጠር ያለ መረጃም አጋርቷል። ስታሊን በፌስቡክ ገጹ ባስተላለፈው መረጃ የታፈነው የቲኤምኤች የጋዜጠኞች ድምፅ በህዝብ ዘንድ እስከሚሰማ ድረስ በውጭም ሆነ በአገር ውስጥ ላሉ ወገኖቻችን መረጃ የሚሰጥበት ፕሮግራም እንደሚቋረጥ ጋዜጠኞቹ የገለጹትን አስፍሮ አሉላ ሰለሞን ከቲኤምኤች ከወጣ በኋላ በአካል ተገናኝቶ እንደማያውቅ ስታሊን ዓላማ ስለነበረኝና የቲኤምኤች ባልደረቦቼ ስለመከሩኝ የትግራይ ጉዳይ እስኪመለስ ስለ ቲኤምኤች የውስጥ ሙስናና ብልሹ አሰራር ላለመናገር ወስኜ ቆይቻለሁ ሲል ገልጿል። በሚዲያው ስለተፈጸመው ግፍ አለመናገሩ በዚህም አንዳንዶች መናገር ነበረብህ እያሉ ስለመሆኑ ተናግሯል። የህዝቡን ቁጭት እንደሚረዳ የገለጸው ስታሊን ከዚህ መልስ ለመናገር መዘጋጀቱንና እሱ ሲናገር አሉላ መናገሩ እንደማይቀር ጠብቁን ሲል መልእክቱን አስፍሯል።